ሰላም ዛሬ የቢዝነስ ጂሜል አካውንት አከፍፈት እናያለን። ቢዝነስ ጂሜል አካውንት በርካታ ጥቅሞች ያሉ ሲሆን አንደኛ ቤተር ኦርጋናይዜሽን ነው። የቢዝነስ ኢሜል አድሬስ እና የፐርሰናል ኢሜል አድሬሳችን ለየብቻ የምንይዝበት መንገድ ነው። ሁለተኛ ሞር ስቶሬጅ ነው። የቢዝነስ ጂሜል አካውንት ከ30 ጂቢ ድረስ አንሊሚትድ የሆነ ስቶሬጅ ይሰጠናል። የፐርሰናል ጂሜል አካውንት ግን ብንመለከት 15 ጂቢ ድረስ ብቻ ነው የሚይዘው። ሶስተኛ አድቫንስድ ሴኩሪቲ ነው። አድቫንስድ ሴኩሪቲ ስንል የቢዝነስ ዳታችንን ሰክር በሆነ መንገድ መያዝ እንችላለን። እንዲሁም አካውንታችንን አድ ኤንድ ሪሙቭ ማድረግ እንችላለን። ቱ ስቴፕ ቬሪፊኬሽን ማስገባት እንችላለን። እንዲሁም ደግሞ ስፓም ፕሮቴክሽን ሰርቪስ አለው ማለት ነው። ሌላኛው ጥቅም ደግሞ ከስተመር ሰፖርት ነው። ከስተመር ሰፖርት ስንል ጉግል 24 ሰዓት 7ቱንም ቀን ማለት ነው በፎን በቻት ወይም በኢሜይል መረጃ መቀበል ይችላለን ማለት ነው። መሰረታዊ የቢዝነስ ጂሜል አካውንት ጥቅም ብራንድ አይደንቲቲ ነው። ያለንን ብራንድ ወይም የቢዝነሳችንን የሚሰጠውን ሰርቪስ ኤንድ ፕሮዳክት ማስተዋወቅ እንችላለን ማለት ነው። በጉግል ላይ ሰዎች የቢዝነሳችንን በቀላሉ ሪኮግናይዝ እንዲያደርጉ ያግዛል። ስለዚህ ስቴፕስ ባይ ስቴፕ የምናየው ማለት ነው እንዴት ቢዝነስ ጂሜል አካውንት መክፈት እንደምንችል። የጂሜል አካውንት እንከፍታለን። የጂሜል አካውንታችን ከከፈትነው በኋላ ከዚህ በፊት ወደ ከፍትንበት ጂሜል አካውንት ይዘናል ማለት ነው። ስለዚህ እኛ አዲስ ስለምንከፍት ዋይ ሜል ከተጫነን አድ አናዘር አካውንት የሚለውን እንጫናለን። አድ አናዘር የሚለውን ከተጫንን በኋላ ጉግል የሚለውን እንመርጣለን ማለት ነው። የጉግል ኢሜል አድሬስ ስለምንከፍት ከዛ በኋላ ኢንፎርሜሽናችንን ቼክ ካደረገ በኋላ ፎር ወርክ ኦር ማይ ቢዝነስ የሚለውን እንመርጣለን። ምክንያቱም የቢዝነስ ኢሜል አድሬስ ስለምንከፍት ማለት ነው። ከዛ ኔክስት እንለዋለን። ከዛ ፈርስት ኔም ኤንድ ሱር ኔም ወይም ደግሞ ላስት ኔም እንድናስገባ ያዘና ማለት ነው። ስለዚህ ፈርስት ኔማችንን እና ላስት ኔማችንን እናስገባለን። ከዛ ስማችን በትክክል ከሞላን በኋላ ኔክስት የሚሆን እንጫናለን ማለት ነው። ከዛ በኋላ ደግሞ የሚሆነው የተወለድንበትን ቀን ዓመተ ምህረትና ወር እናስገባለን። ስለዚህ መረጃዎችን በትክክል መውራት አለብን የምንፈልገው ከሆነ ይህን ኢሜል አድሬስ። ስለዚህ ከዛ በኋላ ደግሞ ጀንደር የሚሆን መርጠን የጾታችንን እናስገባለን ወይም እንመርጣለን። ከዛ ኔክስት የሚሆን እንጫናለን። ከዛ በኋላ በራሱ አውቶማቲክ ክሬት ያደርጋችኋል ወይም ደግሞ ክሬት ዩር ኦን ጂሜል አድሬስ የሚሆን ተጭናችሁ በራሳችሁን ክሬት ማድረግ ትችላላችሁ። ከዛ እኔ አንዱ መርጫለሁ። ከዛ ፓስዋርድ አስገባለሁ ማለት ነው። ስለዚህ ስትሮንግ ፓስዋርድ አስገባን በኋላ ኔክስት የሚለውን እንጫናለን። ከዛ አዲስ ኢሜል አድሬስ ከመክፈታችን በፊት አግሪ የሚለውን ተርምስ ኤንድ ሰርቪስ የሚለውን አግሪ እናደርጋለን። ከዛ አዲስ አካውንት ክሬት አድርገን ማለት ነው። እንደምትመለከቱት Ethio Learning 19@gmail.com የሚል ከፍቻለሁ። ስለዚህ አሁንም የሚሆነው ምንድነው ፕሮፋይላችንን ማሟላት ነው ማለት ነው። ስለዚህ ኮምፕሊት ዩር ፕሮፋይል የሚለውን እንጫናለን። ከዛ በኋላ እዚህ ጋር የሚሆነው ምንድነው ስለ ቢዝነሳችን ፕሮፋይል ወይም ደግሞ መረጃ በደንብ እናስገባለን ማለት ነው። የቢዝነስ ኔማችን ካስገባን በኋላ ቢዝነስ ካታጎሪ እናስቀምጣለን ማለት ነው። ከዛ ኔክስት እንለዋለን። ከዛ ኔክስት ቢሆን እንጫናለን። ከዛ የቢዝነሳችን የሚገኝበትን አድራሻ እናስቀምጣለን። የሚገኝበትን ሀገር ስትሪት አድሬስ እና ፖስታል ኮድ እናስቀምጣለን። አድራሻ ከሞላን በኋላ ኔክስት እንለዋለን። ከዛ በዚህ ስም የተከፈቱ ሌሎች ቢዝነስ ኔሞች አሉ ማለት ነው። ስለዚህ እኛ ስላልሆኑ ነን ኦፍ ዘስ ብለን ኔክስት እንላለን። ስለዚህ የድርጅታችን የሚገኝበትን አድራሻ ወይም ደግሞ ማፕ ካስገባን በኋላ ኔክስት እንለዋለን። ስለዚህ ቤት ለቤት ይሰጣል ወይ ነው የሚለው። ስለዚህ የሚሰጥ ከሆነ የስ ብለን ኔክስት ማድረግ ይችላለን። ከዛ ድርጅቱ ወይም ደግሞ ቢዝነሱ አገልግሎት የሚሰጥባቸው ቦታዎችን እናስገባለን ማለት ነው። ስለዚህ ቢዝነሳችን ሰርቪስ የሚሰጥባቸውን ቦታዎች ካስገባን በኋላ ኔክስት እንለዋለን። ከዛ ከሰበሮቻችን እኛን ማግኘት ሲፈልጉ ኮንታክት የሚያደርጉበት ስልክ ቁጥርና ዌብሳይትን እናስገባለን ማለት ነው። ይህን ካስገባን በኋላ ኔክስት እንለዋለን። የተለያዩ መረጃዎች ከጉግል እንዲደርሱን ከፈለግን ደግሞ የስ ብለን ኔክስት ማድረግ እንችላለን።
ከዛ በኋላ ቬሪፋይ እንድናደርግ ያዘናል ማለት ነው። ስለዚህ ቬሪፋይ ለመሆን ወይ በስልክ ቁጥር ወይም ደግሞ በቢዝነስ ቪዲዮ ነው። ስለዚህ ፎን ነምበር ነው ከተቻለ በኋላ ኔክስት እንለዋለን። ከዛ በቴክስት ሜሴጅ ቬሪፊኬሽን ኮድ እንዲደርሰን ቴክስት ሜሴጅ የሚሆን ከመረጥን በኋላ ኔክስት እንለዋለን። ከዛ 6 ዲጂት ቬሪፊኬሽን ኮድ በሜሴጅ ይላክልናል ማለት ነው። ስለዚህ 6 ዲጂት ኮዱን ከሜሴጅ ላይ ኮፒ አድርገን መጻፍ እንችላለን ማለት ነው። ይህን 6 ዲጂት ኮድ ካስገባን በኋላ ቬሪፋይ እንለዋለን። ስለዚህ ቬሪፊኬሽን ፕሮሰሱ እስከ 5 ቀን ሊቆይ ይችላል ማለት ነው። ስለዚህ እስከ 5 ቀን ድረስ ሌሎችን መረጃዎችን መውራት እንችላለን ማለት ነው። ስለዚህ አድ ካስተም ሰርቪስ የሚለውን ከተጫንን በኋላ ቢዝነሳችን ስለሚሰጣቸው ሰርቪሶች መረጃዎችን እዚህ ጋር አፕሎድ ማድረግ ይችላል ማለት ነው። ስለዚህ ሰርቪሶቻችን ነው እዚህ ጋር የምናስቀምጠው። ከዛ ቢዝነሳችን የሚሰጣቸው የቢዝነስ ወርኪንግ ሃወር እናስቀምጣለን ማለት ነው። ስለዚህ ሁሉም ሰባቱም ቀን ስራ አገልግሎት የሚሰጥ ከሆነ ሁሉም ኦፕን እናደርጋለን ማለት ነው። ነገር ግን ለምሳሌ ሰንዴ ኤንድ ሳተርዴይ ላይ አገልግሎት የማይሰጥ ከሆነ ክሎዝድ እናደርገዋለን ማለት ነው። ስለዚህ 24 ሰዓት የሚሰጥ ከሆነ 24 ሰዓት ብለን እንጽፋለን። ወይም ደግሞ ኦፕኒንግ ታይም እና ክሎዚንግ ታይም ማስቀመጥ እንችላለን ማለት ነው። ለምሳሌ ሰንዴ ላይ ቢዝነሱ 12 ሰዓት ኤም ተከፍቶ 4 ፒኤም ላይ ቢዘጋ እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። ከዛ ኔክስት የሚሆን እንጫናለን የቢዝነስ ከዛ ስለ ቢዝነሳችን አጭር ዲስክሪፕሽን እናስቀምጣለን ማለት ነው። ቢዝነሳችን የሚሰጠው ሰርቪስ የሚገኝበት ቦታና ፕሮፋይላችን እዚህ ጋር በ750 ቃላቶች ሪሌት ይችላል ማለት ነው። ስለዚህ ዲስክሪፕሽኖችን ካስገባን በኋላ ኔክስት እንለዋለን። ከዛ ከሰመር ፕሮፋይል የሚለው ጋር የተለያዩ ፎቶዎችን እንድናስገባ ያዘናል ማለት ነው። ስለ ቢዝነሳችን ሎጎ ሊሆን ይችላል፣ የተለያዩ ሰርቪሶች ሊሆን ይችላል፣ እንዲሁም ደግሞ ፕሮዳክቶች ሊሆኑ ይችላሉ። እዚህ ጋር በአፕሎድ ማድረግ ይችላል ማለት ነው። ስለዚህ ፕሮዳክት ወይም ሰርቪሳችንን እዚህ ጋር ላይ ማስቀመጥ እንችላለን ማለት ነው። ስለዚህ በኋላ ላይ ጉግል ላይ ሰዎች የእኛን ፕሮዳክት ወይም ሰርቪስ መመልከት ይችላሉ ማለት ነው። ከዛ ኔክስት እንለዋለን። ከዛ አድቨርታይዝ ማድረግ ይችላል የራሳችንን ሎኬሽን ወይም ቢዝነሳችን አድቨርታይዝ ለማድረግ ጉግል ላይ። ነገር ግን በከፍያ ስለሆነ እስኬፕ ብለን ወደዚህ ፔጅ ይመራናል ማለት ነው። እንግዲህ ቬሪፋይ ለማድረግ ቢያንስ 5 ቀን ይፈጃል ብሏል። ስለዚህ ከ5 ቀን በኋላ ሰዎች የእኛን ቢዝነስ ማየት ይችላሉ ማለት ነው። እዚህ ጋር የምትመለከቱት ኖት ፐብሊካሊ ቪዚብል ነው የሚለው ምክንያቱም ቬሪፊኬሽኑ ኢን ፕሮሰስ ላይ ስለሆነ ነው። ስለዚህ ጋር የምትመለከቱት አድራሻችን አለ፣ የአገልግሎት የሚሰጥበት ሰዓት አለ፣ እንዲሁም ስልክ ቁጥራችንም አለ ማለት ነው። ስለዚህ በዚህ መልኩ የቢዝነስ ጂሜይል አካውንት ማስቀመጥ ይችላል ማለት ነው።